ጠቅላይ ሚኒስትር አብይ አህመድ የገዛ ሚኒስትሮቹን ወረፏቸው። ይህ ታማኝ ሚዲያ ነው። ነሐሴ የመጨረሻ ሳምንት አመታዊ አምባሳደሮች ስብሰባ በጊዮን ሆቴል ተካሂዷል። በዚህ ስብሰባ ላይም የረጅም ጊዜ ዲፕሎማቷ ፕሬዝዳንት ሳህለወርቅ ዘውዴ ተገኝተው ንግግር አድርገዋል። እንደ አንድ ጉምቱ ባለሙያ ምክር አዘል መልእክት አስተላልፎ ነበር። አምባሳደሮቹ የጊዮን ሆቴል ስብሰባቸውን ሲጨርሱ ወደ ላይኛው ቤተ መንግስት ባቀኑበት ወቅት ጠቅላይ ሚኒስትር አብይ አህመድ በአምባሳደሮቻቸው ላይ ወቀሳ ሰንዝረዋል። በሚኒሊክ ቤተ መንግስት በተሰናዳው ፕሮግራም ላይ ጠቅላይ ሚኒስትር አብይ ቀጥተኛ ንግግር ሲናገሩ እንደነበር ከቦታው በነበሩ ሰዎች መረዳት ተችሏል። ሁሉንም አምባሳደሮች ደካሞችና አቅም የሌላቸው አድርገው ኮረፉ በኋላ የውጭ ጉዳይ ሚኒስቴር ሰዎችንም አልማሯቸውም። የውጭ ጉዳይ ሰዎች ደካሞች ስለሆናችሁ እናንተን ትተን ብቻችንን እየሰራን ነው ብለው ወደ ምክትል ሚኒስትሮቹ አፈጠጡ። በአንድ ወቅት ከኤርትራ ጋር ስላለው ግንኙነት ከአብይ ለማና ወርቅነህ ውጭ ማንም የሚያቅሰው እንደሌለ ገልጸን ነበር። ሌላው ቀርቶ ምክትል ጠቅላይ ሚኒስትሩ እንኳን ስለ ጉዳዩ እውቀት እንደሌላቸው ተገልጿል። እንግዲህ የአገሪቱ ሁለተኛ ሰው እንኳን የማያውቁት ስምምነትና ግንኙነት አለ ማለት ምን ማለት እንደሆነ ግልጽ ነው። የውጭ ጉዳይ ሚኒስቴር ከተቀየረ በኋላ ደግሞ ነገሩ እንደሚብስ እሙን ነው። የቀድሞ ሚኒስትር ወርቅነህ ገበየሁ ለብሔር ምጥጥን ተብሎ ገለል ከተደረጉ ወራቶች ተቆጥረዋል። የኬንያው የተባበሩት መንግስታት ቢሮ ይይዛሉ ተብሎ በመንግስት መገናኛ ብዙሃን ዜና ቢነገርላቸውም እስካሁን አልተቀጠሩም። በእርግጠኝነት ባይጣራም ከአንዳንድ ሰዎች እንደሰማሁት ፕሬዚዳንት ሳህለወርቅ ስለ ወርቅነህ ሹመት ምክረ ሀሳብ ሪኮሜንዴሽን ተጠይቀው አሉታዊ ምላሽ ከሰጡ በኋላ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ ሹመቱን ውድቅ አድርገውታል። አሁን ጥረት እየተደረገ ያለው ወርቅነህ ገበየሁን የኢጋድ ዋና ጸሐፊ አድርጎ ለማሾም ነው። የሚሳካ ከሆነ ይታያል። ሆኖም የቀድሞ ሚኒስቴር እስከዛው በዱባይ የረፍት ጊዜያቸውን ያሳልፋል። የኢትዮ ኤርትራን ጉዳይ ከሚያውቁ ሶስት የዶፓ ሰዎች መካከል አንዱ የሆኑት ወርቅነህ በዚህ መልኩ ከተሸኙ በኋላ አቶ ገዱ አንዳርጋቸው መጥተዋል። እርሳቸውም ቢሆኑ ስለ ሁለቱ ሀገራት መሪዎች ሚስጥራዊ ፍቅርና ጸብ የሚያውቁት ነገር ስለመኖሩ በግልጽ የሚታወቅ ነገር የለም። ይሁን እንጂ ጠቅላይ ሚኒስትሩ ውጭ ጉዳይን ትተን በራሳችን እየሰራ ነው ባሉት መድረክ ላይ ገዱ ለመስራት ጥረት እያደረገ ነው፣ እስከ ጡረታ መውጫው ድረስ ይቆያል ሲሉ ተደምጠዋል። የውጭ ጉዳይ ምክትል ሚኒስቴሮች ደካሞች ሲሉ ያጣጣሉት ጠቅላይ ሚኒስትር አብይ ጠንከር ያሉ ቃላትን ተናግረዋል። አንዳንዱማ የፌዴራል መስሪያ ቤት ውስጥ ተቀምጦ ስለ ጎሳው ትዊት ያደርጋል ሲሉ በንግግራቸው መሃል ጣል አድርገዋል። ይህ አባባላቸው በማርቆስ ተክሌ ላይ ያነጣጠረች እንደሆነች በአዳራሽ ውስጥ ለነበሩት ሁሉ ግልጽ ነበር። የውጭ ጉዳይ ሚኒስቴር ዴኤታ ማርቆስ የሲዳማ ተወላጅና የብሔረሰቡ ጥያቄ አቀንቃኝ እንደሆኑ በአደባባይ ይታወቃል። የጠቅላይ ሚኒስቴሩ ንግግርም ይህንን ማዕከል ያደረገ ነው። ሌሎቹን ምክትል ሚኒስቴሮችም በስም እየጠሩ ሲናገሩ ነበር። ሁላችሁም ከመስቀል በኋላ አትኖሩም ካሉ በኋላ የእያንዳንዳቸው ጣፈንታ በሚጠቁም ሁኔታ ተናግረዋል። አንቺ አስመራ ትላክ ያለሽ አሉ፣ ወደ ሂሩት ዘመነ እያመለከቱ። አንቺ ደግሞ ሞቃዴሾ ትሄጃለሽ ያሉት ደግሞ ብርቱካን አያኖን ነው። አንተ ወደ ጁባ ትሄዳለህ በማለት ሲናገሩ አቅጣጫቸውን ወደ ማርቆስ ተክሌ ነበር። እንደገና ሀሳባቸውን ቀየሩና እንደውም ወደ ጁባ አትሄድም፣ አንተማ ወደ ሲዳማ ነው የምትሄደው፣ እዚያም ከተቀበሉ ነው ብለው አፊዘውባቸዋል። በዕለቱ የነበሩ አምባሳደሮች ጠቅላይ ሚኒስትሩ ቀልድ ያወሩ መስሏቸው ተገርመው ነበር። ይሁን እንጂ የእርሳቸውን ባህሪ የሚያውቁ የቀድሞ ባልደረቦቻቸው እርሱ እኮ እንዲህ ነው የሚወስነው፣ በቃ ወሰነ እኮ እያሉ ሲንሾካሾኩ ማምሸታቸውን ምንጫችን ተናግረዋል። ጠቅላይ ሚኒስትር አብይ በዕለቱ የአንዳንድ አምባሳደሮች ስም እየጠቀሱ ሲያሞጋግሱም ነበር። እነዚህኞቹ መልካም ምግባር የሌላቸው ስለመሆናቸው በስፋት የሚታወቁ ናቸው። በአጠቃላይ ግን የጠቅላይ ሚኒስትሩ ብስጭት የሚኒስቴር መስሪያ ቤት ዓመታዊ አፈጻጸም ደካማ ከመሆኑ የሚመነጭ ነው። ስራን ተቋሚ ከማድረግ ይልቅ በግል ዝና ላይ ተመስርቶ መከወን የሚያዋጣው ጣጣ አሁን አገሪቱ እንደገባችበት ያለው ደካማ ውጤት እንዲመዘገብ አድርጓል። ውጭ ጉዳይን ከማጠናከር ይልቅ እርሱ ደካማ ስለሆነ ብቻቸውን ስራ ለማከናወን ወሰኑ። ይህንንም እንደ ትልቅ ተግባር ቆጥረው የስኬታቸውና የጥራታቸው ማሳያ አደረጉት። የአንድ ውጤታማ መሪ ስኬት የሚለካው ለውጥንና ስራን ተቋሚና ስር ሰደድ ሲያደርግ እንደሆነ ጠቅላይ ሚኒስትሩ በብዛት በሚያነቧቸውና ባነበቧቸው መጻሕፍት ላይ ሳይቀር የተብራራ ጉዳይ ነው። ጠቅላይ ሚኒስትር አብይ ከአንድ ዓመት በፊት ካቢኔያቸውን ስለ ውጤታማነት ሲያስተምሩ የተጠቀሙት የኮቬ መጽሐፍ አንድን ስራ ውጤታማ በሆነ መንገድ ለመምራት የተቋሙ አወቃቀርና የስራ ክፍፍል እንደሚያስፈልግ አብዝቶ ይመክራል። ህዳሴ ግድብን ለግብጽ። ሰኔ 2010 ዓ.ም የኢትዮጵያው ጠቅላይ ሚኒስትር በግብጽ ካይሮ ተገኙ። ከግብጹ ፕሬዝዳንት አልሲሲ ጋር ያደረጉትን የሁለትዮሽ ውይይት ካበቁ በኋላ ለጋዜጣዊ መግለጫ ካትሮኖሱ ተሰየሙ።
ፈገግታ የተሞላው ንግግራቸው በአማርኛ መደመጥ ጀመረ። በወቅቱ የጠቅላይ ሚኒስትሩን ደጋፊዎች ትኩረት የሳበው በአማርኛ መናገራቸው ነበር። ይሁን እንጂ አንድ ወሳኝ ነጥብ ማንሳታቸውን ፖለቲካን ሰከን ብለው በሚያሰቡ ሰዎች ዘንድ ትኩረት እንዲስብ አድርጓል። አልሲሲ አብይ አህመድ አሊን ጠየቁ። የምትሰሩት ግድብ ግብፅን የማይጎዳ መሆኑን ምን አረጋግጠልን? ጠቅላይ ሚኒስትር አብይም አሉ፣ ወላሂ ወላሂ እናንተን አጎዳም። ይህ ንግግር ግዙፍ የዲፕሎማሲ ስህተት ነው። የህዳሴው ግድብ ግብፅንም ሆነ የታችኛውን ተፋሰስ ሀገራትን የተወሰነ ጥቅም እንደሚቀንስ ግልጽ ነው። በተደጋጋሚ እየተገለጸ የነበረው ቃልም ሲግኒፊካንት ሃርም አናደርስም የሚል ነው። ይህ ማለት የጎላ ጉዳት አናደርስም ማለት ነው። የግድቡ መገንባት ቢያንስ የአስዋን ግድብን የውሃ ይዘትን ይቀንሰዋል። ይህንን የኢትዮጵያ የሆኑ የግብፅ ባለሙያዎች አውቃሉ። ይሁን እንጂ ጠቅላይ ሚኒስትሩ ይህንንም ጉዳት እንደማያደርሱም አሉ። በሌላ አገላለጽ የህዳሴው ግድብ በግብፅ ፍላጎት የሚከናወን ፕሮጀክት ሆነ ማለት ነው። ምክንያቱም ኢትዮጵያ ምንም ጉዳት ሳታደርስ ግድብ ልትገነባ አትችልም። እንግዲህ የህዳሴው ግድብን ውሃ ሙሌት በሰባት ዓመት ለማድረግ መንግስት መወሰኑን የመንግስት መገናኛ ብዙሃን የነገሩን ከዚህ በኋላ ነው። የማምረት አቅሙንም ከ6450 ወደ 2200 ሜጋዋት እንዲቀነስ መደረጉን ያለ ይሉንታ መንግስት አረዳን። 70% የተጠናቀቀ ግድብ የተርባይን ቁጥሩን ከግማሽ በላይ እንዲቀንስ ተደርጎ ቀሪዎቹ ተርባይኖች ከብዙ ዓመታት በኋላ እንዲተከሉ መወሰኑን መንግስት ይፋ አድርጓል። ከዚህ በኋላ ነው እንግዲህ የግብፁ ፕሬዚዳንት ባሳለፍነው እሁድ ወጣቶችን ሰብስበው ዛሬ ቢሆን ኢትዮጵያ እንኳን ግድብ ልትገነባ የመሰረት ድንጋይ አታስቀምጥም ነበር ያሉ። አልሲሲ ውትድርናን፣ ፖለቲካን፣ ስለላንና ዲፕሎማትነት አፈራርቀው የሚያውቁ መሪ ናቸው። በዚህ ንግግራቸው ውስጥ እየነገሩን ያሉት አገራቸው በ2011 የአውሮፓን አቆጣጠር ቀውስ ላይ መሆኗን ተገና አድርጋ ኢትዮጵያ ግድብ ለመገንባት መጀመሯ ብቻ አይደለም። እኛ በአሁኑ ወቅት ያለን የዲፕሎማሲ ብልጫ ሳይሆን ኢትዮጵያን አስገድደን የምንፈልገውን ማስደረግ እንችላለን፣ የኢትዮጵያ መንግስት የመሰረተ ድንጋይ ለማስቀመጥ ቀርቶ ከእኛ ጋር የመደራደር አቅም የለውም የሚል ትርጉም ያለው ነው ንግግራቸው። በተሸኘው አንድ ዓመት ውስጥ ጠቅላይ ሚኒስትር አብይ እናንተን ትተን ራሳችን እየሰራን ነው ያሉት ውጭ ጉዳይ ሚኒስቴርን ብቻ አይደለም። እርሳቸው የተዉት በህዳሴው ግድብ ላይ ሙያዊ ድጋፍና ጥናት የሚያደርገውን ብሔራዊ የባለሙያዎች ቡድንንም ነው። ኢትዮጵያ፣ ግብፅና ሱዳን የግድቡን ግንባታ ከየሀገራቱ ብሔራዊ ጥቅም አንጻር የሚተነትን የየራሳቸው ብሔራዊ ቴክኒክ ባለሙያ ኮሚቴ አላቸው። ከተለያዩ ዩኒቨርሲቲዎችና ሙያዎች የተውጣጡ የህዳሴ ግድብን ድርድርና የቴክኒክ ሁኔታ የሚከታተሉት ኢትዮጵያውያን ባለሙያዎች በአቶ መለስም ሆነ በአቶ ኃይለማርያም ጊዜ ቢበዛ በአንድ ወር ውስጥ ካልሆነም በ15 ቀናት ውስጥ እየተገናኙ ይዋዩ ነበር። ይሁን እንጂ ጠቅላይ ሚኒስትር አብይ መጋቢት 2010 ከተሾሙ ጀምሮ እስከ ሰኔ 2011 ድረስ አንድም ቀን እነዚህን ባለሙያዎች አነጋግረው እንደማያውቁ ነው ከሚመለከታቸው ሰዎች ማወቅ የተቻለው። ሌላው ቀርቶ ሰኔ 2010 ወደ ግብፅ ሲጓዙ እነዚህን ባለሙያዎች ሳያማክሩ እንደሆነ ተሰምቷል። አሁን እንደሚሰማው ደግሞ ጠቅላይ ሚኒስትሩና ብሔራዊ ባለሙያዎቹ ቡድን በመደራደሪያ ነጥቦች ላይ ስምምነት ላይ መድረስ አልቻሉም። የውሃ ሞላልና አለቃቅ፣ የግድብ አስተዳደር፣ የፖለቲካ ድርድር ወዘተ ጠቅላይ ሚኒስትሩ ያላቸው አቋም ግብፅ በኢትዮጵያ ሉዓላዊ ግዛት ላይ እንድትናኝ እድል የሚሰጥ ነው። ይህ ጠቅላይ ሚኒስትሩ ስለ ህዳሴው ግድብ ከተናገሯቸው ንግግሮች፣ በጉዳዩ ላይ ላሉ ባለሙያዎች ከሰጡት አናሳ ትኩረት ወዘተ ጋር ተያይዞ ሲተነተን ብዙ ያስብላል። ይህ በእንዲህ እንዳለ የኢትዮጵያ ተደራዳሪዎች ወደ ግብፅ አግኝተዋል። አልሲሲ ግን ከላይ የጠቀስኩትን ትዕቢተኛ ንግግር የተናገሩት ድርድሩ እየተካሄደ ባለበት ቀን ነው። ይህንን ሁሉ ይዘን የሚከተሉትን ጥያቄዎች እናንሳ። ባሳለፍነው ጥር በሚኒሊክ ቤተ መንግስት የተገናኙት አልሲሲ ስለምን አብይ አህመድን ተቆጧቸው? በወቅቱ ጠቅላይ ሚኒስትሩ ያሳዩት አቋምስ ምን ነበር? ለመሆኑ ግብፅ ለምን ከግድቡ ቁመት ይቀነስ ወደ አብረን እናስተዳድረውና በኢትዮጵያ ግዛት ውስጥ ገብቼ ልኑር ጥያቄው አደገ? በዓመት 40 ሚሊዮን ሜትር ኪዩቢክ ውሃ ልቀቁልኝ ማለቷስ ከምን ይመነጫል? ለዚህ የኢትዮጵያ መንግስት ምን ምላሽ ሰጠ? ጠቅላይ ሚኒስትር አብይስ ስለምን ለግብፅ መንግስት እጅ ሰጡ? ከዚህ ጀርባ ያለው ሚስጥር ምንድን ነው? እነዚህ ጥያቄዎች ለመዳሰስ በሌላ ጊዜ እንመለስበታለን። ከአምባሳደሮቹ ዓመታዊ ግምገማ በኋላ ውጭ ጉዳይን ትተን በራሳችን እየሰራን ያሉት ጠቅላይ ሚኒስትር አብይ ግን ከቅብዝ ጋር ለሰሩትና ለሚሰሩት ስህተት ራሳቸው ተጠያቂ እንደሚሆኑ በተደጋጋሚ ነግረውናል። ጉዳዩ ግን ከተጠያቂነትም በላይ ነው። ምክንያቱም ይህ የብሔራዊ ጥቅም ጉዳይ የህልውናና የኢትዮጵያዊነት ስነ ልቦና መፈተኛም አጀንዳ ነው። ውድ የታማኝ ሚዲያ ቤተሰቦችና ተከታታዮች በፕሮግራማችን ላይ ያላችሁን አስተያየትና ጥቆማ ኮሜንት ላይ በመጻፍ ሀሳቡን ያጋሩን። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ትክክለኛና ታማኝ መረጃ በየዕለቱ ያገኙ። በተጨማሪም ላይክና ሼር በማድረግ ለወዳጅ ዘመዶ ያጋሩ። ፍቅር፣ ሰላም፣ ጤና እየተመኘንላችሁ ሌሎች የታማኝ ሚዲያ ፕሮግራሞች እንድትከታተሉ እየጋበዝን በዚሁ ተሰናበትን። ኢትዮጵያችን ለዘላለም ትኑር።